ሰላም ለእናንተ ይሁን እንደምናችሁ ሰላም ናችሁ ወይ ክብር ለጌታ ይሁን ያው ከባላት ዋና ወይም ትልቁ በመባል በአበሻው በእኛ ማህበረሰብ ዘንድ ገና የሚል ሲያመ የሰተነዋል ያው ትልቅ የገነነ ማለት ነውና በዛ ቀን ሳቤ ላይ ነው ያለነው ስለዚህ ድምጻችሁ ምክንያታዊ ነው ጮክ ብሎ እግዚአብሔር ይመስገን ለማለት ክብር ለእግዚአብሔር ይሁን አሜን ሰላም ናችሁ ክብር ለጌታ ይሁን ሃሌሉያ እንጸልይና እግዚአብሔር አምላክ ደሞ በእንደዚህ ቀናቶች ውስጥ አንዳንድ ቀኖችን ልዩ ለሆኑ ምክንያቶች እንድናውላቸው ይፈልጋልና በቀኖቻችን መካከል አንዳንዴ እንደ ሀገር ድል ያገኘንበት አንዳንዴ ደግሞ በቤተሰብ የሆነ ነገር ያገባንበት የተወለድንበት ሆኖ ያልፋሉ። በመንፈሳዊ ዓለም ላይ ደግሞ እግዚአብሔር ለሰው ልጆች ትልቅ ሥራ ሰርቶ ያለፈባቸው እንደ ፋሲካ ያሉ እንደ መወለዱ ያሉ ደግሞ ቀኖችን እንድናስብባቸው አድርጎ ከቀኖቻችን መካከል ትውልድን አስገባብቶ አንዳንድ ቀኖችን ይሰጣል። በልዩነት ትኩረት ሰጥተን አድምቀን አጉልተን እንድናወራቸው ይፈልጋል። ክብር ለጌታ ይሁን። መጽሐፍ ቅዱሳችንን በአጠቃላይ የማንበብ እድሉን አግኝተን ወይም ደግሞ ዋና ዋና ሐሳቡ የሰፈረበትን ምንድነው በዚህ ጥራዝ ውስጥ እግዚአብሔር አምላክ ለአንባቢዎቹ እንዲደርስለት የፈለገው ሊናገረን የፈለገው እውነት ምንድነው? ትልቁ እግዚአብሔር ትንንሽ የምንባል ሰዎች ሰፈር የመጣበት ምክንያት ምንድነው? የመለኮትንስ መምጣት የፈለገው አጀንዳ እኛ ሰፈር ምንድነው የሚለውን ማወቅ የክርስትናው ዓለም አስተምሮት ዋናው አንኳር ሐሳቤ ነው። የበራፉ ላይ መጽሐፍ ቅዱሳችን ላይ የተጻፈውን ታሪክ ስትመለከቱ እግዚአብሔር አምላክ ዓለማትን ሁሉ በቃሉ እንደፈጠረ ከተናገረ በኋላ በተፈጠረችው ዓለም ላይ የማይታየው መለኮት የሚታይ አስረጅ ሆኖ በመልኩ ደግሞ ሰው የተባለውን ክቡር ፍጥረት እንዳመጣው ይናገራል። እንግዲህ እግዚአብሔር አምላክ ሰውን ለምን ሰራው ለምን አመጣው ብላችሁ ብትጠይቁት በመልኪና በመሳሌ እኔን እንዲያስረዳ በተፈጠረው ዓለም ላይ ደግሞ ገዢ ሆኖ እንዲቆጣጠር መልኬን አኑሬበታለሁ የሚልን ሐሳብ አያይዞ አስቀምጧል። ከመፈጠሩ ፊት ኑ ሰው በመልካችን እንደምሳሌያችን እንፍጠር የሚለው ሐሳብ ያን ያስረዳል። ብዙ ፍጥረታት ላይ እግዚአብሔር የመፍጠር አቅሙን ሲያስቀምጥ ሰው የተባለ ፍጡር ላይ ግን መልኩን ያስቀምጠው የሰው ብልጫው መፈጠሩ ሳይሆን መፈጠሩ ላይ እግዚአብሔር መልኩን ማስቀመጡ ራሱን ማስረጃ አድርጎ ሰውን መምረጡ ይሄ የሰው ብልጫ አንዱ ምክንያት ሆኗል። ስለዚህ የእግዚአብሔር መልክ የማይታዩ የእግዚአብሔር ፍቅር የእግዚአብሔር አገዛዝ የእግዚአብሔር ዘላለማዊ መልክ በሰው ላይ መገኘቱ እግዚአብሔር መልክ ማን ነው ሲባል በተገለጠው ዓለም ላይ ሰውን ማጣቀሱ ቀድሞ ከሰው በፊት የወደቀው የጨለማው ዓለም ትልቅ ክፋት ወይም የጦር ሜዳ ሆኖ እንዲፈለግ አድርጎታል። በገነት ያለውን የእግዚአብሔርን መልክ ከገነት ለማውጣት ከገነት ለማፋታት በገነት ካለው ሥርዓት ውስጥ ሰው የተባለውን ክቡር ማንነት ለማጉደል ሰይጣን ወደ ገነት እንደገባ መጽሐፍ ቅዱሳችን ይናገራል። እንግዲህ ወደ ገነት ሲገባ ለገነት ገነት ስልጣኑ የሰው እንጂ የሰይጣን አይደለም። የሚገርመኝ ግን የሱ ወዳል ሆነው ግዛት ሰይጣን ገባ። የገባው ሊኖር ሳይሆን ቀድሞት የገባው ሊያወጣው እንደሆነ ገብቶ ከገባ በኋላ የሰራውን ሥራ ስታጠኑ ይገባችኋል። ሰይጣን ወደ ገነት ገብቶ በዋናነት የሰራው ሥራ ምንድነው? አዳም በገነት ውስጥ ለመኖር የተሰጠውን እግዚአብሔራዊ ትእዛዝ እንዲተላለፍ ከሕጉ ጋር የማጋጨትን ዕውቀት ነበር ለአዳም የነፍስ ዓለም ያስቀበለው። ምክንያቱም እግዚአብሔር አምላክ አዳምን ወደ ገነት ለማስገባት ከአዳም የጠበቀው ምንም ነገር የለም። ለአዳም ግን የሰጠው ከገነት እንዳይወጣ ወይም በገነት ለመኖር መኖርን እንዲያስቀጥል የሚሆን ሕግ ግን ሰጥቶት ነበር። ሰው ለመግባት የከፈለው ባይኖርም ለመቀጠል ግን ፈቃደኝነቱ አስፈልጎ ነበር። ሰርተ ባትገባ ጠብቀ ባትገባ ታዘ ባትገባ በገባህበት መግባት ውስጥ ግን ታዘ እንድታስቀጥል የእግዚአብሔርን ገነት የተባለውን ህይወት በመታዘዝ እንድናስቀጥል በኃላፊነት ተሰጥቶን ነበርና አዳም ከገባ በኋላ ህግ የሚባል ነገር ተሰጠው። እንግዲህ ህግ ለመግባት ሳይሆን እንዳትወጡ የተሰጠ ወይም በገባችሁበት እንድትቀጥሉ የተሰጠ የእግዚአብሔር አንዱ ፕሪንሲፕል ነበር። ስለዚህ አዳም ጋር የመጣው ሰይጣን ያደረገው ነገር ምንድነው? አዳምን ከገነት ለማስወጣት ቀላሉ መንገድ በገነት እንዲቀጥል አቅም የሚሰጠውን መርህን እሱን ማጣመም እንደሆነ ሰይጣን ገብቶት ነበር። ስለዚህ አትብላ ከሚለው ከእግዚአብሔር ዘላለማዊ ሐሳብ ጋር
አዳምን ማጋጨት ነበረበት። ምክንያቱም አለመብላት ለአዳም ጭቅጭቅ ሳይሆን በገነት የመቀጠል አቅም ነበር። አንዳንድ መለኮታዊ ህጎችን ጭቅጭቅ አርጎ ያስተማረው ሰይጣን እንጂ የትኛውም የመጽሐፍ ቅዱስ ህግ እዝግር እኛን ለመጫን ያወጣው ሳይሆን በሰጠን ሰላም ውስጥ በሰጠን ህይወት ውስጥ የምንቀጥልበትን ጥበብ ያስቀመጠበት ሚስጥር ነበር። እና የቀደመው ኪዳን ያሁኑም ኪዳን በመንፈሳዊ ብራን ካያችሁት ጭቅጭቅ አይደለም። ሰነፎች የቡሊን ኪዳን ሲያነቡት መከራን አይተዋል። መሰለኝ ዳዊት ከህግ ታምራትን አያለው አለ። አንድ ህግ እየተነበበ አንዱ ችግር ያያል፣ አትንካ አትቅመስን ያያል፣ ሌላው ደግሞ አይኑ ይበራለት ታምራትን ያያል። እግዚአብሔር አትብላ ማለቱን ሳይሆን አትብላ ያለበትን ምክንያት ያስተውላል። ትልቁ ነገር አለመብላታችሁ ሳይሆን ባለመብላት የምታስቀጥሉት ህይወት ዋጋው ሲገባችሁ ስለሆነ ሰይጣንን ወደ አዳም ገብቶ በሰጠው አስተምሮት አማካኝነት ከዝግር አትብላ ጋር በማጋጨት በዝግር ካገኘው እግዚአብሔራዊ ቀጠና ገነት ከተባለው ስርዓት አዳም ለመውጣት እንደተገደደ ትመለከታላችሁ። እንግዲህ አዳም በህግ ምክንያት ከእግዚአብሔር ስርዓት ወደቀ ስንል ለእግዚአብሔር ለሆነው አዘራር ለእግዚአብሔር ለሆነው ኪንግደም እንደገናም የእግዚአብሔርን መልክ ለመግለጥ ለተባለው ዓላማ ብቃት እንዳይኖረው ተደረገ። አዳም አለ በገነት ውስጥ ግን የመቀጠል አቅሙን ተቀማ። ስለዚህ ሰይጣን ገነት ገብቶ አዳምን ለእግዚአብሔር ሐሳብ ብቻ ሳይሆን የገደለው ለራሱ ምድራዊ ዓላማ ደግሞ አንቅቶት ነበር የወጣው። ብዙ ጊዜ ሰይጣን ገነት ገብቶ ሰውን ገሎት እንደወጣ ብቻ ነው የምናስበው። አብረን ጨምረን ማሰብ ያለብን ትልቅ እውነት አለ። ሰይጣን ወደ ገነት ገብቶ አዳምን ለዝግር ዓለም እንጂ የገደለው ለራሱ ዓለም ግን አንቅቶት ነበር። ከዛ መገደል በኋላ አዳም እዝግር መጣ ሲሉት ወደ መጣው እዝግር የሚጠጋ ሳይሆን ከመጣው መለኮት የሚሸሽ ማንነትን ቢውልድ አድርጎ ነበር። ከመጣው እግዚአብሔር ይሸሻል። አባትህ መጣ፣ መገኛህ መጣ፣ ምንጭህ መጣ ሲሉት ወደ መጣው ከመሮጥ ይልቅ ቅጠሉ ስለመደበቅ የእግዚአብሔርን መጠጋት የሚሸሽ ማንነትን ቢውልድ አድርጓል። ወዳጆቼ ስሙኝ፣ ኃጢአት ከእግዚአብሔር እግዚአብሔርን እንዳታዩት ወይም እግዚአብሔር ወደ እናንተ እንዳይመጣ አይደለም ያደረገው። አዳም ኃጢአት ሳይሰራ በፊት እዝግር ይመጣል። አዳም በኃጢአትም ወድቆ እዝግር መምጣትን አላቋረጠም። ኃጢአት እግዚአብሔርን ከእናንተ ሳይሆን የሚያረቀው ከሚመጣው እግዚአብሔር የሚሸሽ ማንነት እንዲኖራችሁ ነው ያደረገው። የቦታው ችግር የእዝግር አለመምጣት አይደለም፣ የመጣውን መለኮት የመጸየፍ የመፍራትና የመሸሽ ማንነትን በኃጢአት በኩል አዳም ቢውልድ አድርጎ ነበር። እንደዛ አይነትን ፍጥረት ተላብሶ ነበር። ለእግዚአብሔር መገኘት ሞቷል። ለእግዚአብሔር መገኘት ከሞተ ለሞተለት ማንነት መልኩን ሊገልጽ ስለማይችል የእግዚአብሔር መልክ የተባለው በሰው ልጆች ዓለም ላይ ዲስቶርድ ሆነ። ማለት ሙሉ ለሙሉ የመለኮትን ማንነት ማስረዳት በማይችልበት ሁኔታ በኃጢአት ምክንያት ሰው ወደቀ። እንግዲህ ይሄ ለመለኮት ስርዓት ገሎ ለራስ ስርዓት ማንቃት የሚባለውን ስራ ሰይጣን መስራት የጀመረው ሰሞኑን ሳይሆን የመጀመሪያው ሰው ይኖርበት ከነበረው የእግዚአብሔር ቀጠና ከተባለው ገነት ከተባለው አጥር ጀምሮ የተከናወነ አሁንም ድረስ መልኩን የቀየረ እንጂ ዓላማውን ያልሳተ ስራውን አላቋረጠም። ምን ይደንቃል ካላችሁኝ ሰይጣን የሱ ወዳልሆነው ገነት ገብቶ የሱ ያልሆነውን ሰው ለዝግር ገሎት ለራሱ አንቅቶት መውጣቱ ብቻ ሳይሆን ያንን በሚመስል መንገድ አሁን ምናስበው በኋላም አድምጬ የምናገርበትን ሐሳብ ዋና የሆነው የለቱን ዋና ክርስቶስ ተወለደ የሚለውን ወደ ኋላ ስታጠኑ ክርስቶስም የሱ ወዳልሆነው ዓለም መጣ። ምክንያቱም እሱ ከዚህ ዓለም አይደለም፣ ሰይጣን ከገነት አይደለም። ሰይጣን የሱ ወዳልሆነው ገነት እንደገባ ክርስቶስ የሱ ወዳልሆነው ዓለም መጣ። ሰይጣን ገነት ገብቶ ሰውን ለዝግር ገሎት ለራሱ እንዳነቃው ክርስቶስም ወደዚህ ዓለም ገብቶ ለዓለምና ለሰይጣን ገሎ ለራሱ አንቅቶናል። ኢትስ ኦል አባውት ክርስቲያኒቲ። ክብር ለእግዚአብሔር ይሁን። ትልቅ እውነትን ያወራሁት ቀዝቃዛሜን የሰጣችሁት ኦኬ፣ ያደር ይገባችኋል። በጣም ተከታትላችሁኝ ከሆነ ሐሳቤን ማለቴ ነው እና ይሄ የወደቀችውን ዓለም እግዚአብሔር አምላክ በኃጢአት ተጠልፋ የወደቀችውን ዓለም ውድቀቷን አይቶ በውድቀቷ የተበሳጨ ብቻ ሳይሆን ውድቀቷ ላይ መነሳቷን እንዳቀደ እዛው የዘፍጥረት መጽሐፍ ይህንን መናገር ይጀምራል። ታስታውሳላችሁ፣ አዳምን በጠየቀው ጊዜ የመለሰው መልስ አለ። ሔዋን ጋር ተጠይቃለች። ፋይናሊ ወደ እባቡ ለመውደቃቸው የሚሆን እውቀት ወደ መነጨበት አካል እግዚአብሔር የተናገረው ንግግር በጣም የሚደንቅ ነው። ባንተና በዘርህ በሴቲቱ ዘርና በዘሯ መካከል ጠላትነትን
አደርጋለሁ ብሎ ለመጀመሪያ ጊዜ እግዚአብሔር ዘር ስለሚባል ሊመጣ ስላለ የጠላትን ጭንቅላት የሚቀጠቅጥ አንድ የዘር አይነት በሰው ልጆች ዓለም በወደቀችው የሰው ልጆች ዓለም ላይ ሊዘራ እንዳለ በሩቅ መናገር ጀመረ። ይሄ የሚደንቅ ትልቅ ዓላማ ነበር። ይሄ ዋናው ዘር የተባለው እግዚአብሔር አምላክ ከሴቲቱ የሚመጣ ዘር ብሎታል። የወንድ ማነት ያላወቀው ምክንያቱም በአዳም ምክንያት ኃጢአት ወደ ሰው ሁሉ ስለገባ የአዳም ዘር ማይመለከተው ከአዳም ዘር ያልሆነ ነገር ግን እግዚአብሔር ከአዳም ውጪ በርቀት ያወራው ለራሱ ለጠላት በአፍ በጆሮ የተነገረለትን ዘር ለማምጣት ፕሮግራም እንዳለው የወደቅንበት ሲዝን ላይ እግዚአብሔር በሩቅ የሚያነሳነን ዘር በሩቅ አየ ተናገረም። ክብር ለእግዚአብሔር ይሁን። እንግዲህ በአለፉት ኪዳናት ላይ ለመለኮት ስርዓት አይናቸው የተከፈተ ለመለኮት ድምጽም የልቦናቸው ጆሮ ለተከፈተላቸው ነቢያት ተብለው ለሚታወቁት የእምነት ኃይላት ከፊል ኃይላት በሚደንቅ ሁኔታ የዚህ አዲስ ዘር የጠላትን ጭንቅላት ለመቀጥቀጥ በሩቅ የተተነበየለትን እግዚአብሔር በወደቀው ዘር መካከል ተቀላቅሎ የማይወድቅ ወይም የወደቀውን የአዳምን ዘር ተካፍሎ አብሮ በመውደቅ የማይቆጠር አንዱ ለውድቀት እንደሆነ ለመነሳት የሆነን ዘር ሊዘራ እንዳለው በትንቢቶቻቸው በሩቅ መናገር ጀመሩ። በጣም የመጀመሪያው በጣም የሚገርመኝ ነገር በአብርሃም ሕይወት ላይ የተከናወነው ይህንን ዘር በሩቅ ያስረዳ ጥላ ነው። ያም ታስታውሳላችሁ አብርሃምና ልጁ ወደ ሞሪያም ተራራ ለመስዋዕት በሄዱበት ጊዜ ልጁ አባቱን የጠየቀበት አባቱ ደግሞ ለልጁ የመለሰውን መልስ ስታጠኑ የክርስቶስን መምጣት ምትካዊ የሆነውን መስዋዕትነት በሚደንቅ መንገድ ታዩታላችሁ። በርግጥ ቦታው ላይ በዛ ኪዳን ውስጥ ላሉ አንባቢዎች ይሄ ነገር አይገባም። እኔና እናንተ ግን እድለኞች ነን። በተፈጸመ ኪዳኑ ስለሆነ በመልሰት ምናየው ይገባናል። ጥላው ይያወራ የነበረው አካሉ ምጃቹ ላይ ስላለ በጣም ነው እናስተውለው። ምንድን ነበር ያለው ማን ነው? ይስሐቅ መሰውያ የሚሆን ነገር ይዘናል ማለት መግደያ ይዘናል የሚገደሉ ግን የታለ ነው ትልቁ ነገር። በእሳት ውስጥ የሚያልፈው እሳት በብሉይ ኪዳን የእግዚአብሔር ቁጣ ምሳሌ ነው እና እሳቱን ይዘናል በእግዚአብሔር ቁጣ ውስጥ ቁጣውን ይዘናል የሚያቃጥለውን ነገር ይዘናል። በቁጣ ውስጥ የሚያልፈው ግን የታለ ነው? የልጁ ጥያቄ ስለሞቱ አይደለም ሟቹ የታለ ነው የሚለው። የይስሐቅ ጥያቄ ይሄ ነበር፣ የታለ መስዋዕቱ? ባዘጋጀነው ቢላዋ የሚሰዋው ባዘጋጀነው እሳት የመለኮትን ቁጣ በሚገልጠው በዚህ እሳት ውስጥ ቁጣ የሚያልፍበት አካል የት አለ? ቁጣውም ገዳዩም ነገር አለ። በሌላ አማርኛ መስቀሉ አለ፣ ተሰቃዩ የት አለ የሚል ጥያቄ ነው የዚህ ብላቴና ጥያቄ። የሚገርመኝ እንዲህ መጠየቁ ብቻ አይደለም፣ ምክንያቱም ቢላዋ መያዛቸውን እሳት መያዛቸውን ሙሉ የሚያረገው የበጉ መኖር ነው። በጉ በሌለበት የሚሞተው በሌለበት ገብቷቸዋል፣ ገዳዩ አይረካም። ቁጣው የሚያርፍበት ከሌለ መለኮትም ከቁጣ አይበርድም። ስለዚህ የቁጣን ዓለም ለማብረድ ያ ቁጣ የሚያርፍበት አካል ያስፈልግ ነበር። ይሄን ነው ይስሐቅ የጠየቀው። አባታዊ መልስ ግን ይገርመኛል። እግዚአብሔር ምን ያደርጋል አላችሁ? ከኔ ጋር ናችሁ እንዴ? እሺ፣ ክብር ለጌታ ይሁን። ሰላም ናችሁ አላችሁልኝ? እስቲ ከኔ ጋር ያለ አ እሺ ኦኬ። እስቲ ስካውን ያልኩት እኔ ሰማኝ እየደከምኩ እንዳይሆን። እሺ ከበለ ጌታ ይሁን። እየሰማችሁኝ ሆነ ደግ። እኔ ልቀጥል። እግዚአብሔር ምን ይላል? ያዘጋጃል። የሚገርመኝ እግዚአብሔር ያዘጋጃል የሚለውን ነገር ብዙ ጊዜ ምናስበው የሆነ ቀንዶ የታሰረ በግ ዛጋር አይ አረደው የሚለው ነገር ነው ምናስበው። ነገር ግን ትንቢታን ዓለምና በተገለጠው በአዲስ ኪዳን ብራን ስትመለከቱ እግዚአብሔር ያዘጋጀው ማን ነው ብላችሁ ጠይቁ። በሚደንቁ ሁኔታ በገነት ውስጥ ያወራውን ያንን በግ የሚወክለውን ማንነት ነው ያዘጋጃል የሚለውን ሐሳብ ምትመለከቱት። ምክንያቱም ለአብርሃም ከሀገሩ በሚወጣበት ጊዜ በዘርህ የምድር ወገኖች ሁሉ ይባረካሉ ብሎ እንደ አንድ አውርቶታል። ከዚህ ከአብርሃም ዘር ውስጥ የምድር ወገኖችን ሁሉ ለበረከት የሚገናኝ የዘር አይነት እንደሚወጣ ነግሮታል። ተመልከቱ፣ ፊተኛው አዳም ከመሬት መሬታዊ ነው፣ እሱ የነካቸው ሁሉ መሬታውያን ናቸው።
አሁን ሰማያዊ ለመሆን ከሰማይ የተላከ ሌላ አዳም ያስፈልገናል። እግዚአብሔር የነካቸውን ሁሉ እንደ አዳም ምድራዊ አድርጎ መሬት ለመሬት የሚያኖር ሳይሆን ለሰማይ ተስፋ ብቃት እንዲገኝባቸው ወደ ላይ የሚያነቃ ለሰማይ የሚያበቃ አንድ የዘር አይነት በዚህ አብርሃም በተባለ ወገብ ውስጥ ሊያሳልፍ እንዳለው ያውቅ ነበርና የዛ በሩቅ ሊመጣ ያለውን ሰው ሳይሆን የሰው ደግነት ሳይሆን የኛ የጸባይ መሻሻል ባህሪያችን ጥሩ መስጠታችን ፍቅር መካፈላችን የሚያዘጋጀው ሳይሆን ራሱ አብ የሚያዘጋጀው በግ እንዳለ የሚያሳይ የሩቅ ትንቢት ነበር። እግዚአብሔር ያዘጋጀው በሌላ አማርኛ ልጁን ነው፣ ወይም በሌላ አማርኛ ክርስቶስ ያዘጋጀው ዓለምን ለመዋጀት ራሱን ነበር። ክብር ለሱ ይሁን። ሃሌሉያ። እና እግዚአብሔር ያዘጋጃል የአብርሃም ምላሽ ነበር። ተመልከቱ፣ የመጀመሪያው ዝግጅት የት ምንድን ነበር የሆነው ብለን ስንጠይቅ በገነትም በኃጢአት ለተፈጠረ ራቁትነት እግዚአብሔር ቁርበት አለበሳቸው ይላል። እንግዲህ የመጀመሪያው መስዋዕት የተከናወነው በራሱ በመለኮት እጅ ነው ማለት ነው። አዳምና ሔዋን ራቁት ሆነዋል፣ ተፋፍረዋል። መለኮት ሲመጣ የሚሸሽ ማንነት አበጅተዋል። አይደለም በመለኮት ፊት ሊተያዩ እርስ በርስም ለመተያየት አቅም አጥተው ነበር። ውድቀት ከመለኮትም እርስ በርስም አፋቷቸው ነበር። ይህንን የሸፈነበትን ቆዳ እግዚአብሔር አምላክ አንድ እንስሳ ሰውቶ እንደሆነ ማንም መገመት ይችላል። ምክንያቱም ቆዳ ከቆዳ አይጀምርም፣ ከአንድ እንስሳ መስዋዕት ቀጥሎ የምትገናኙት ውጤት ነው። ስለዚህ የመጀመሪያው መስዋዕት አቅራቢ ለሰው ራቁትነት ማን ነው ብለን ከጠየቅን መለኮት ነው። ይስሐቅም ለጠየቀው በቁጣ ውስጥ የሚያልፈው በሞት ውስጥ የሚያልፈው የመስዋዕቱ በግ የት አለ ለሚልም ጥያቄ ያንም በግ ያዘጋጀው በዛ ተራራ አካባቢ የሚኖር ደግረኛ ሳይሆን ራሱ መለኮት ነበር። ይሄ በግ በመለኮት በራሱ የተዘጋጀ በግ ነበር። እንግዲህ መለኮት በግ መሰዋት በግ ማዘጋጀት አላቋረጠም። የአብርሃም ዘር እየበዛ ወደ ግብጽ እንደገባ መጽሐፍ ቅዱሳችንን ተከትለን ስናጠናው እናገኛለን። በሁለተኛውም የኪዳን መጽሐፍ ላይ ይህንኑ በግ የሚባል ነገር ታገኛላችሁ። በተለይ ዋና ዋና ቦታ ላይ ነበር መለኮት ይህንን በግ ያዘጋጅ የነበረው። እስራኤላውያን ከ430 የመከራ እና የግብጽ ኑሮ በኋላ መለኮት እንዲወጡ በሩቅ ወደ ተዘጋጀላቸው የተስፋይቱ ምድር መንገድ እንዲጀምሩ በፈለገ ጊዜ ይሄ መውጣት መስዋዕት ጠይቆ ነበር። እንደው ብድርግ ብላችሁ ሻንጣ አዝላችሁ የምትወጡበት መውጣት አልነበረም። ተራ የቀበሌ ለውጥም አልነበረም። የመንግስት ለውጥ ነው። እንደ ባሪያ ከሚያስባችሁ መንግስት ወጥታችሁ እንደ አባት ወደሚቀበላችሁ እግዚአብሔራዊ መንግስት የመግባትን ያክል የሚመዝን ትልቅ ተስፋ ስለነበረ በቀላሉ የምትወጡት እግር ስላለ የምትወጡት አልነበረም። በሞት ውስጥ አልፋችሁ የምትወጡት መውጣት ስለነበረ የመጨረሻው ቀን ላይ እግዚአብሔር አሁንም የፋሲካን በግ አዘጋጀ። ክብር ለሱ ይሁን። የሚያወጣ በግ የግብፅን ቀንበር የሚያስረሳ ከግብፅ ክልል ነፃ አውጥቶ የከነአንን መንገድ የሚያስጀምር በግ እግዚአብሔር አዘጋጀ። ታስታውሳላችሁ፣ ይሄ በግ በተዘጋጀ ጊዜ ተባት ይሁን አላቸው። ማለት ወንድ ይሆን እንደገናም ነውር አልባ ይሆን አለ። ምክንያቱም ነውር ካለበት ሲንፉል ኔቸር አለው፣ ክርስቶስን አይወክልም። ወንድም ካልሆነ የሚመጣው በወንድ ጾታ ስለነበረ የምታስገቡት ወንድ ይሁን ነውር አልባ ይሁን፣ ሲመሽ እረዱት። ካረዳችሁት በኋላ ግን ሁለት ነገር ተፈቅዶላችኋል። ስጋውን ትበላላችሁ፣ ደሙን በራችሁ ላይ ትቀባላችሁ፣ አጥንቱን ግን አትሰብሩም አላቸው። የፋሲካው በግ የሰጠው ደሙንና ስጋውን ነው፣ አጥንት አልሰጠም። ዘ ሴም ቱ ጂሰስ ግራና ቀኝ የተሰቀሉትን አጥንታቸውን ሰበሩት ይላል። ወደ መሲሁ ሲመጡ ግን አጥንቱ አይሰበርም የሚል የሩቅ ተስፋና ትንቢት ስላለ አጥንቱን አልሰበሩም ይላል። አልሰበሩም። ስለዚህ ቀጥተኛ እግዚአብሔር እያዘጋጀ ያለውን የበግ አሰራር ላሳያችሁ ነው። ከዛ በኋላ ይሄን ቀን ስናስብ የሆነ ጥር ተክሎ ምናምን አሸብርቆ ከረሜላ መካፈል እንዳልሆነ እንዲገባችሁ ስለፈለግኩ ነው። ማለት በዚህ ቀን ብዙ ስጦታዎች መቀባበል ጥሩ ሆኖ ሳለ ሁሉን ስጦታ የበለጠ ሁሉን ስጦታ ከንቱ ያደረገ ትልቅ ስጦታ ግን የተቀበልንበት መሆኑን መርሳት የለብንም። መርሳት የለብንም። ይሄ ወሳኝ ነገር ነው። የሚገርማችሁ ያ ብቻ አይደለም፣ አጥንቱ አለመሰበሩ ብቻ አይደለም፣ ደሙና ስጋው የተሰጠው በግብጽ ነው። ዘሴም ኢየሱስም በተያዘበት ሌሊት ሐሙስ ዕለት ምንድነው የመጨረሻውን ራት ሲበላ ሁለቱን ነገር ሰጥቷል። ስጋዬን የሚበላ ደሜን የሚጠጣ ብለው እንደ ፋሲካው በግ እነዚህን ሁለት ነገሮች ሰጥቷል። ደሙ ምንድን ነበር የጠቀመው ግብጽ ስትሉ፣ የሞት መልአክ እንዲያልፋቸው ምክንያት ነበር። አሜን።
ብዙ ጊዜ ልብ ማንለው የሞት መልአክ ሲባል አሁን እንኳን ብዙዎቻችንም እናስበው ምናልባት አጋንንት ነው ሰይጣን ነው ማን ነው ደሞ ጂኒ ነው ቡዳ ነው እንደዛ አርገን ነው እናስበው መጽሐፉን ግን በጣም በቀልብያ ውስጥ አስጠግቶ ላጠናው ሰው ያ የሞት መልአክ ሰይጣን አይደለም ምክንያቱም ያ የበጉ ደም ያስጣላቸው ከሰይጣን ሳይሆን ከራሱ ከእግዚአብሔር ቁጣ እንደሆነ መጽሐፉን ያነበበ ሰው ይገባዋል ምክንያቱም እንዲላል በዛች ቀን እኔ አልፋለሁ ደሙን ባየው ጊዜ ምን አረጋለሁ አልፋለሁ ሰይጣን አይደለም ያለፈው ራሱ መለኮት ነው ያለፈው የክርስቶስ ደም ከሰይጣን አይደለም ያዳነህ የክርስቶስ ደም ያዳነህ ከመለኮት ቁጣ ነው ያዳነህ ከራሱ ከእግዚአብሔር ፍርድ ነው ያዳነን ከእግዚአብሔር ቁጣ ነው ያዳነን ይሄን መሳት የለብንም ደሙን አጓጉል የሆነ ሰፈር ነው ያወራ ነው ያለ ነው ስህተት ነው ስህተት ነው ከእግዚአብሔር ቁጣ ነው ያዳን ነው በኃጢአት ምክንያት የተቆጣባትን ዓለም እግዚአብሔር አምላክ ቁጣውን ልጁ ላይ አብርዶ ወደናንተ ፈገግ ያለበት ምስጢር ደሙ ነው ክብለሱ ይሆን እንደዛ አይደለ ከፍጥረታችን የምልጆች ነን የቁጣ ልጆች ነን ሲል የዚህ ቁጣ ባለቤት መለኮት ነው from the beginning ከፍጥረታችን ሲል የተካፈልነው የአዳምን ዘር ነው ሚና የተፈጠርንበት የተካፈልነው ዘር አብን ያረካ አይደለም ትዛዙ ላይ አምጾ አብን ለቁጣ ያነሳሳ ዘር ነበር በመጀመሪያ ውልደት የተካፈልከው ከዚህ ዘር እግዚአብሔር እንደ ልጅና ፈገግ ብሎ ወደ ተቀበለው ዘር የመጣህበት ደግሞ ዘር ለውጠህ ነው ልክ ፊተኛው ውልደት የቁጣ ልጅ እንዳደረገ ዳግመኛ ውልደት የእግዚአብሔር ልጅ አድርጎሃል በመወለድ የመጣብን ቁጣ በመወለድ ይሻር ዘንድ በዘር የገባው በዘር ይወጣ ዘንድ በውልደት ያገኘን በውልደት እናመልጠው ዘንድ በዚህ በውልደት በኩል እግዚአብሔር አምላክ አንድን ዘር አስገባ ተወለደ ክብለሱ ይሆን እና የነበር የሆነው በፋሲካው ምሽት ላይም ክርስቶስ የሰጣቸው ይህንን ስጋና ደሙን ነው ለማለት ያክል ነው እየተናገርኩ ያለሁት የሚገርማቸው ይሄ ፋሲካ በግ በቀጣዮቹ መጻሕፍቶች ላይ ስትመለከቱ ህግና ስርዓት ይዞ በየጊዜው እንዲከናወን እግዚአብሔር አምላክ ሌቪቲከስ እምድነይ ሌዋውያን በተባለው መጽሐፍ ላይ በጉን ያደመቀ መቅደስም እንዲሰሩ ዲዛይኑን ከሰራ በኋላ በመቅደስ ውስጥ የበግ መስዋዕት የደም ስርዓት እንዳይቋረጥ ሆኖ ኡነተኛው የበጉ ወካይ ኡነተኛው የደሙ ወካይ ስኪመት አድረስ በቤተ መቅደስ በሰው ልጆች ዓለም ላይ እንዲቀጥል ትእዛዛትን አስቀምጧል ለካህናት የተሰጣቸው ስራ ይህ ነበር ያንዳንዱ እስራኤላዊ ታቃላችሁ በጋርቢ ነው ስጋ ሲያምረው ከበረቱ በግ ያወጣና አርዶ ይበላል ዘመድ ሰብስቦ ጠብሶ ይበላል ቀቅሎ ይበላል ከዛው በረት ደግሞ እንደገና ሌላ በግ ያወጣና ወደ መቅደስ ይወስዳል በጎቹ አንድ አይነት ናቸው ግን በእስራኤል ትራዲሽን ውስጥ የእግዚአብሔር በግ የሚባል ሁሉም ይሄ ቃል ሲጠራ የሚያውቁት የበግ አይነት አለ የእግዚአብሔር በግ ሲባል ለየት ያለ ቀለም ያለው በግ ማለት አይደለም ለየት ያለ መልክ ያለው በግ ወይም ለየት ያለ ጾታ ያለው በግ ማለት አይደለም የእግዚአብሔር በግ የሚባለው ስጋ ሲያምርህ አውጥተህ ያረድከው ሳይሆን ለኃጢአት ስርየት ጉዳይ ከበረቱ አውጥተህ ወደ መቅደስ ወስደህ በካህን እጅ ያሳረድከው በግ እሱ ይባላል የእግዚአብሔር በግ ይባላል ያኛው በግ ለስጋ አምሮትህ ተበልቷል ይሄኛው በግ ግን ለኃጢአት ስርየትህ በምትክህ እንዲሞት ከበጎች መካከል ተመርጦ ስላንተ በውክልና እንዲሞት ወደሚገደልበት ተጎትቷልና ያ ምን ይባላል የእግዚአብሔር በግ ይባላል ያንተን ሞት ሊሞት ያንተን ቁጣ እግዚአብሔር ሊያበርድበት ስለተፈረደበት ያ የእግዚአብሔር በግ ተብሏል ይሄ እግዚአብሔር በግ ነው እንግዲህ በመጥምቁ ዮሐንስ for the first time በረት ለበረት ካሉ በጎች ውጪ ዓለም እንድትረዳ ወደ ክርስቶስ እጁ ዘርግቶ ነው ያለምን አጥያት የሚያሰግድ የማበግ የእግዚአብሔር በግ ይሁላችሁ አለ ተወለደ ማለት ክርስቶስን ህፃን ሆኖ ማሰማ አይደለም መወለድ ፐርፐዝ ነው ክብር ለጌታ ይሁን በዓሉን ትልቅ ያደረገው እዝጌር ከሰዎች በረት እየጎተተ መርካት ሳይሆን ከራሱ በረት አውጥቶ ሊረካ መፈለጉን የወሰነበት የጀመረበት ቀን ሳቤ ነው ክርስቶስ የተዋረደው በጥፊ የተመታ ቀን አይደለም ክርስቶስ የተዋረደው ምናልባትም በሚስማር የወጉት ቀን አይደለም ብዙ ጻፊዎች እንደሚሉት ክርስቶስ የተዋረደው የሰውን መልክ ለመያዝ የፈቀደ ቀን ነው በእግዚአብሔር ቀኝ በልጅ ውበት የነበረ የባሪያ መልክ ለመያዝ የፈቀደ ቀን በእግዚአብሔር ቀኝ የነበረ በአንድ ግርግም በማጠን ውስጥ ለመገኘት የፈቀደ ቀን ነው የተዋረደው ብለው ሁሉ ጻፊዎች እዚህ ጋር ይስማማሉ
ክብር ለሱ ይሁን ተወልዶላችኋል ክብር ለሱ ይሁን የሚገርማችሁ ይሄ ታሪክ ከመከናወኑ ከ700 ዓመት በፊት ወደ ኋላ በነቢያት አይን በሩቅ ታይቶ ነበር። እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙን አማኑኤል ይሉታል። ብዙ የተወለደው ስያሜ ተሰጥቷቸዋል። ይሄኛው ግን ተወላጅ የሚወከልበት ስም ግን ለየት ያለ ትርጓሜ ከበድ ያለ ትርጓሜ ይዞ ነበር የተወለደው። መወለዱ ብቻ ሳይሆን ስያሜውን በሩቅ ታይቶለት ነበር። እነሆ ድንግል ትጸንሳለች ወንድ ልጅም ታረጋለች ተወልዳለች ስሙን ማን ይሉታል? አማኑኤል ይሉታል። አሁን ተመልከቱ አማኑኤል እግዚአብሔር ከማ ጋር ከኛ ጋር። ተመልከቱ በዛ በውድቀት ዓለም ላይ እግዚአብሔር ከኔ ጋር ነው የማለት ራይት ፍጥረት የለውም። ምክንያቱም ውድቀት የቀማን የመለኮትን መገኘት ነው። ምክንያቱም መጽሐፍ እንደሚል ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ምን አርጓቸዋል? ጎሏቸዋል። የእግዚአብሔር ክብር ራሱ እግዚአብሔር ነው። ኃጢአት ያጎደለን ባል ሚስት ልጆች መኪና ቤት አይደለም የእግዚአብሔር ክብር ነው ያጎደለን። ሁሉ ያለ ሰው ያለ ክብር እዝጌርን ጎሎ እንዲኖር ተፈርዶበታል። የሰው ልጆች በምድር ላይ እዝጌርን ጎሎ ይዋለዳሉ እዝጌርን ጎሎ ይኖሩ ነበር። ይሄ ትንቢት ግን የሚያሳየው ምንድነው? በኃጢአት የራቀን ሲመጣም የሸሸነው መለኮት ጋር የምንገናኝበት የምንተቃቀፍበት እንደ ፈጣሪና እንደ ፍጡር ብቻ ሳይሆን እንደ አባትና እንደ ልጅ የምንጠጋጋበት አንድ ልጅ ይወለዳል ስያሜኑ ዘይመጣል። ልብ አርጉ ብዙ ሰዎች ላይ ስም መጠሪያ ነው ኢየሱስ ላይ ግን ስም ማንነት ነው። ሺፈራው አንተ ጋር ስም ነው ኢየሱስ ጋር ግን በቃ ሺዎች ፈርተውታል ማለት ነው። አንተ ሺፈርታ አይደለም የስም የተሰጠ እሱ ጋር ግን ስሙ ማንነቱ ነው። እዚህ በሉት ስሙ ማንነቱ ነው። ስለዚህ አማኑኤል መጠራው ብቻ ሳይሆን ማንነቱ ነው። እግዚአብሔር ሆኖ ሳለ ግን ከማ ጋር ከኛ ጋር ነው ይባላል። ይሄ በጣም ደስ የሚል ጥያቄ ነው ማለት ደስ የሚል ሐሳብ ነው። ድንግል ምን ታረጋለች? ትጸንሳለች። ትናንት በሆነ ፕሮግራም ላይ ጠየቅ ነበር ክርስቶስ ከተወለደ በኋላ ድንግል በድንግልናው ቀጥላለች ወይስ አልቀጠለችም የሚል ፈታኝ ጥያቄ ጠይቀው ነበር። እና እኔ ጥያቄው ራሱ ገረመኝ ማለት ከወለደ በኋላ ለምን ፈለጉት ድንግልናውን ብዬ አልገባችሁም? ድንግል ምን ታረጋለች? የተፈለገው ከድንግል እንዲጸነስ ነው። ከተጸነሰ በኋላ ጌታ ድንግልናው ጋር አይደለም የቆየው ከተጸነሰ ከተወለደው ጋር ነው የቀጠለው። አይ አጉል ቦታ ተጣበቅ ተወልዶ አላደረ ከተወለደው ጋር ቀጥል። እኔ ምንም አላልኩም ያልኩት ከተወለደው ጋር ቀጥል ያልኩት ዋናው ፐርፐዝ እሱ ነው። አሜን ናችሁ ወይ? ሃሌሉያ። እና የሚገርማችሁ ነገር ይሄ ያብስቶታ የተባለው አብንካችሁ ያለው ክርስቶስ ኢየሱስ በአብ ሲላክ ወይም አብ በጉን ሲያዘጋጀው በሰው ልጆች መካከል በወደቀችው ዓለም መካከል ደስታው ያለበትን ፈቃዱ ያለበትን የእግዚአብሔር የሩቅም የቅርብም ዘላለማዊ ፕሮግራሙ ሳይዛነፍ የተገለጠበትን የተብራራበትን ሰው ሁሉ ቢሰማው ሕይወት የሚያተርፍበትን ልጁን የላከበትን ጉዳይ ማወቅ ነው መወለድን ሙሉ የሚያረጋው ትርጉም እንዲኖረው የሚያረጋው በመወለዱም አትራፊ የሚያረጋቸው እሱ ነው። ደጋግመን ተወለደ ማለታችን አይደለም። ያን የሚያሳስቡ ዜማዎችና ፕሮግራሞች ማዘጋጀታችን አይደለም። ምንድነው ተወለደ ስል ሰማይ ልጁን ካሲለኝ ምንድነው አብሮን ካያለኝ? እነዚህ በጣም መታየት አለባቸው። በሱ የሚያምን የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አምላክ አንድያ ልጁን ምንስ ያረጋ እስኪሰጥ ድረስ ዓለም ምን አርጓል ወዷል ካለ ተወለደ ማለት የአብ ፍቅር ተገለጠ ማለት ነው። ይወደኝ ሆን ብዬ እንዳልጠይቅ ይሄን ጥያቄ ከኔ የጥያቄ ዓለም ሩቅ እንዲርቅ ያስቀመጠበት ጉልበቱ ስጦታው ነው። ምክንያቱም ስጦታ የሰጪው ልብ ያስረዳል። አብ ልጁን ሰጠኝ ስል በሌላ አማርኛ ወደደኝ ማለት ነው። የማይሰጥ ከሰጠኝ ይወደኛል። ምን ይያልኩ ነው? የሰጣችሁ የልጁን ህይወት ነው። በሉት የተቀበልኩት የልጁን ህይወት ነው። እስኪ እንደውስ አጨብጡትም እንደው አይን አይኑን ያያያችሁት እንደዚህ በሉት ወዳጃችሁን የልጁ ህይወት ህይወትህ ከሆነ የልጁ አባት አባትህ ነው በሉልኝ። አያችሁ እዝጌሩም አባት የመወንድ ሊያገኘው በልጁ ህይወት ኔጋ መምጣቱ ነው።
ስለዚህ የልጁ ህይወት ልጅነትን ይዞላችሁ ከመጣ የተካፈላችሁት ልጅነት ውስጥ አባትነቱ አብረው አለ። ለዚህ ነው የልጁ ህይወት ህይወት ከሆነ የልጁ አባት ምን ነው ያልኩት? አባት ነው። ለመጀመሪያ ጊዜ ፍጥረት ቀና ብሎ አባዬ ፋዘር ዳዲ የማለት ድፍረት አገኘ። እስቲ አባቴ ይበሉ። እነው መወለዱስ መወለድህ እውን ሆኗል። የተቀበልከው ልጅ ውስጥ ልጅነትህ እውን ሆኗል። ክብር ለእግዚአብሔር ይሁን። በልጁ በኩል እግዚአብሔር ህይወትን ብቻ ሳይሆን አባትነቱንም ዘርግቷል። ያ ምስጢር እውን የሆነበት ክስተት አንድ ቀን ድንገት ተከናወነ። ክብር ለእግዚአብሔር ይሁን። የሚገርማችሁ ነገር ይሄ በዚሁ በ numbers መጽሐፍ ላይ እንግዲህ ሶስት መጽሐፍ አይተናል። ዘፍጥረት፣ ዘጸአት፣ ዘሌዋውያን ሲ numbers ጨምርላችሁ። ወደ numbers ስትመጡ ምንድነው ዘሁልቆ ወደዛ መጽሐፍ ስትመጡ አንድ ታዋቂ ሟርተኛ ተገናኛላችሁ። የሚገርም ሟርተኛ ነው። ምንድነው የሚለው? አያለው እሰማለው ይላል ይሄ ሟርተኛ። ምንድነው ያየው? ምንድነው የሰማው ብለን ስንጠይቅ ያየው የታዩትን አይደለም፣ የሰማው እስራኤል የሚያወራውን አይደለም። የሚያወራ ማህበረሰብ መካከል ሌላ ይሰማል፣ የሚታይ ማህበረሰብ መካከል የተለየ ያል። ምን አየ ስትሉት ከያዕቆብ ኮከብ ሲወጣ አየሁ ይላችኋል። የሚገርም ነው፣ የሚገርም ነው። ምን ሰማ ስትሉት በመካከላቸው የንጉስ እልልታ ሰማለው፣ ሊመጣ ያለ አንድ ኪንግ አለ ሰማለው ይላል። አንዶ ራጄ ጠየቀኝ፣ እንዴት ነው ይሄ ሟርተኛ የክርስቶስን መወለድ ኮከብ ያየው? እንዴት አየ? ኢየሱስ እንደዋየን በል እንዴት ክርስቶስ ለዚህ ለወደቀ የጨለማ አሰራር ታየ ብሎ ጠየቀኝ። እኔም ጥያቄ ጠየቅኩት፣ መድኃኒዓለም ማንን ፈርቶ ይደበቃል አልኩት። ማንን ፈርቶ ይደበቃል? አሜን ነው ወይ? የዘመረም የዘፈነም ያየዋል። አሜን ነው። አይደበቅም እሱ። ክብር ለጌታ ይሁን። ብርሃን እንዴት ይደብቃል? አሜን ናችሁ? ራሱ ሊደብቅ አይችልም። ስለዚህ አሁን ረጋሚው ለመርገም ያልቻለው ምን ሆኖ ነው ካላችሁ ካየው ተነስተው ነው፣ ከሰማው ተነስተው ነው። ክብር ለእግዚአብሔር ይሁን። አያለው አለ ኮከብ ይወጣል። ስለዚህ እርግማን አይሰራበትም። የሚወጣው ኮከብ እርግማን የሚከለክል ነው። አሜን ነው። የጨለማውንም ዘመን እርግማን የዝገረንም ቁጣ የሚከለክል አንድ ኮከብ ያረጋል። ይወጣል፣ ይወጣል። ስለዚህ በርግማን የሚቆም አይደለም። ይሄ ጀነሬሽን ዘር ተቀብሏል። በአብርሃም በኩል የጀመረው ዘር አለ። መሲሁ እስኪመጣ ድረስ እስራኤልን ልታቆም አትችልም፣ ረግመ ልታጠፋው አትችልም። ማስካዩ እስኪወጣ መሲሁ እስኪወጣ ድረስ። የሚገርመኝ ይህንን ኮከብ ከዘመናት በኋላ የምስራቅ ጠቢባን የሚባሉ ሰባ ሰገልስ ወይም ኮከብ ቆጣሪዎች፣ በጣም በትነው ካላችሁ አስማተኞች፣ የዝገር ነቢያት አርሎ ምን ሰዎች ከሩቅ ምስራቅ መጡ። ምን እግር ጣላችሁ ሲባሉ እንዴ ንጉሳችሁ የት አለ አሉ። እስራኤል ጋር መጥተው እስራኤል ንጉስ መጥቶላት የንጉሱ ባለቤት ንጉስ ለሚመጣ ተጽፎ በእጇ ላይ የተሰጣት ደጋግማ በየሰንበቱ በየ አውዱ ምታወራብለት ይመጣል ለሚል መጽሐፍ ይዛ መምጣቱ ላይ ግን የዘነጋች ሆና አገኘዋት። ጫና አድርገው ወደሚገዟትም ቤተ መንግስት ሄዱ። ምናልባት ንጉስ እዛ ሰፈር ይገኛል ብለው ንጉስም ግራ ገባው። ንጉሶ አለ ንጉስ ተወልዷል ሲባል ገና ያላደገ ጡት ላይ ያለ ንጉስ ዙፋን ላይ የተቀመጠ ንጉስ አስፈራው። ያሁድ ንጉስ ተወልዷል አሉ። በምን አወቃችሁ ሲባሉ ኮከቡን አይተን መጣን አሉ። እንግዲህ አያታቸው ቀድሞ ያየውን እነሱም አዩት። ይህ የንጉሱ መወለድ የሚባለውን ስርዓት የሚደንቀኝ ኮከቡ እግዚአብሔር አስቀድሞ በሰማያት ላይ አውርቷል ልጁ እንደሚመጣ። አንዳንድ ምስጢራትን በሰማያት ላይ አስቀምጠዋል። ወራትን፣ ዘመናትን፣ ትውልድ ቀና ብሎ ነገን ፕሮፌቲካሊ በሆነ መንገድ እንዲገናኝ በጥበቡ ሰውሯል። በተለምዶ የሚያዩት ኮከብ ነበር። አንድ ቀን ግን በተለየ መንገድ የማያውቁት ያለመዱት በዘመናት መካከል አይተውት የማያውቁትን ኮከብ አዩ። ምክንያቱም የሰው ልጆችን ዓለም የሚያነሳው ኮከብ ለምንድን ነው ለኮከብ ቆጣሪዎች የታየው ብለን እንደው በጣም እንደው አብዝተን ከጠየቅንም የብዙዎች የፍጥረታትን ተጠልፎ መውደቅ ስራ የሰራው የመናፍስቱ ዓለም ስለሆነ የሚነሱት ብቻ ሳይሆን የጣላቸውም ጭምር ማወቅ ነበረበት። ጥሎ አሸንፎ እንደማይቀጥል በኃጢአት የጣለውን ዓለም በጽድቅ ጉልበት የሚያነሳ ሌላ ዘር እግዚአብሔር መላኩን ማውራት ነበረበት። ነገሮች ሁሉ ያን ያወሩ ጀመር።
እንዲህ ይላል ቅድም ሲነበብ ነበር የሞለጆ አሞራት ደረሰ የበኩር ልጇንም ወለደች በመጠቅለያም ተቀለለችው በእንግዶችም ማደሪያ ስፍራ ስላልነበረላቸው በግርግም አስተኛቸው ይገርመኛል በዚህ ክስተት በጣም እንደነቀው የእምነትን ጥግ የእምነትን ልክ የእምነትን ስፋት ያማኞችንም ደግሞ ለእልና የማይበትን እምነት ከመጽሐፍ ቅዱስ የወንጌላት በራፍ ላይ ተገናኛላችሁ እሱም በቅድስት ድንግል ማርያም ውስጥ የነበረ የእምነት ኃይል እሱን ሳስብ ማንኛውም ጋር አላይም ባህር የከፈሉትም ጋር የሞት ያስነሱትም ጋር አላይም ትልቅ የእምነትን ጥግ ማየው በቅድስት ድንግል ማርያም ለዚህ መገለጥ በሰጠችው ምላሽ ውስጥ ነው እንዲሁ ያለ ወንድ ትጸንሻለሽ የሚል የተስፋ ቃል ያለ ብዙ ጭቅጭቅ እንደ ቃል ይሁንልኝ የሚል ድፍረት ጋር መድረስ ይሄ የእምነት ሁሉ ስታንዳርድ ነው ሲያጨብጭቡላት እንግዲህ በእምነት ደግሞ የተጸነሰውን ለተፈለገለት ዓላማ ለማብቃት የሚያስከፍለውንም ዋጋ ለመክፈል የጨከነም የእምነት ተግባርንም በቅድስት ድንግል ማርያም ሕይወት ውስጥ እመለከታለሁ ታሳውሳላችሁ የወለዱትን ሁሉ የሚቀማ ሕግ ለሁሉም ሴቶች ወጣ ሁሉም ሴቶች ለሕጉ ታዘው ያዘሉትን አውርደው ለሄሮድስ ሰይፍ ሰጡ እሷ ግን እንዴት እንዳመጣችሁ ስለምታውቅ እንዴት እንደምትጠብቀውም ታውቅ ነበር አላደረገችሁ ታሳውሳላችሁ ስምዖን ካቀፈ በኋላ እሷንም አያት ባንቺ ልቡ ሰይፍ ያልፋል አላት ይሄ ሰይፍ የትኛው ሰይፍ ነው? እሷንስ ልቧን ለምን ፈለገው ብዬ ስጠይቅ ይሄ ሰይፍ ከጥቂት ወራት በኋላ የታወጀው ሰይፍ ነው። ብዙዎች ያንን ሰይፍ ዋጋ በመክፈል ሊያልፉት አልፈለጉም። ስለዚህ ልጆቻቸውን ለሰይፉ ሰጡ። ቅድስት ድንግል ማርያም ጋር ግን ስትመጡ በሚደንቅ ሁኔታ ልጄን አልሰጥም የሚል አቋሟ አንከራተታት። ዋጋ አስከፈላት ሰይፉ አሳደዳት። ይገርመኛል በጭንቅ ቀን መኖርና አለመኖር ትርጉም ባጣበት ጊዜ ላይ እንደ ቀልብ በሚመስል እግር ጥሎት በሚመስል መንገድ ቸርች መጣችሁ የተካፈላችሁትን ህይወት ዋላ ደረሰትሉ ዋጋ ለመስጠት የደከማችሁ ሰዎች ከሷ ለተማሩ ይገባል ይሄ የክርስቶስ መሆን አማኝ ነኝ ዳግም ተወልጃለሁ የሚባል ንግግር በአማኞቹ ዘንድ ዋጋው ስንት ነው? እሱ ሊጠና ይገባዋል። ይሄ ህይወት እኛ ጋር ስንት ይመዝናል? ዋናው ነገር እሱ ነው። አደራችሁን በግርግም የሚያለቅስ ሕፃን ልጅ አጠብቁ። ሰሞኑን በቅርቡ በክብር የሚመጣ ንጉስ ነው። ይመጣል። እና እንዳረገዘች የመንፈስ ቅዱስ ስለት በጣም ነው የሚደንቀኝ ምክንያቱም በዛን ዘመን አንዲት እስራኤላዊት ልጅ አገረድ ታጭታ ከድንግልና ውጪ ሆና ብትገኝ ህጉ ተወግራ ትገደል ይላል ለምን እንደነብላችሁ ከተየቃችሁ በኋላ በደባሳያችኋለሁ መጠየቅም ስላልለበት ሌላም ህግ አለ የእስራኤልን ድንግል ያስነወረ ሰው ከተገኘ ይወገር እሷም ሲያስነውራት ካልጮኸች ምን ትሆን አብራ ትወገር ለምን የድንግልና ቫልዩ አልገባትምና ትገደል ማንንም አገር ድንግል አለ እስራኤል አካባቢ ግን ያለ ድንግል ፕሮፌቲክ ነው ምክንያቱም ምን ታውቃለች መሲሁ ከሷ ቢወለድስ እስክትታጭ ድረስ ያንን ማንነት ታከብረዋለች በስም አተጠቀሰም ድንግል ትጸንሳለች ስለሚል ሁሉንም ድንግል ይመለከት ነበር ስለዚህ ህጉ ይሄንን ማንነት ሪስፔክት ያደርገው ነበር ለዚህ ነው የኛንም የመንፈስ ድንግልና ጳውሎስ ይንከባከብ የነበረው እንደንጹ ድንግል ለአንድ ወንድ አጭቻችኋለሁ ይላል ዓለም እንዳይወስደው በወንጌል ተጀመረ በስጋ እንዳታልቅ ከብሮ የጀመረ ወንጌል ዋላ ደረሰል ቤት እንዳይቀዘቅዝ በዛው ግለት በዛው ቫልዩ በዛው ክብር ይገኝብህ ዘንድ እንድታስብ የሚያረክ አዲስ ህይወት ነው ወንጌል ክብር ለጌታ ይሁን አላችሁልኝ የሰበሰብኩት ነው የጨረስኩ ነው
ሆዷ ከመግፋቱ ፊት ግን ንጉስ አዋጅ አወጀ ህዝብ ይቆጠር የሚቆጠረው ደሞ ቆጣሪ ቤቱ መጥቶ ሳይሆን የተወለድክበት ሀገር ድረስ ሄደ መቆጠር አለብህ አለ ከሚያቃቸው ከማህበረሰብ ከጎረቤት ይሄ ህግ አራቃቸው ዮሴፍና ማርያምን ስለዚህ ቆጠራው ደሞ ብዙ ወራት ስለፈጀ ታቀፋ ስትመጣ ተጋብተው ወልደው መጡ እንጂ ማህበረሰቡ የሚያቀው ያ በድንግልና ከዮሴፍ ውጪ ጸነሰች የሚል ሐሳብ ዮሴፍ ጋር ብቻ ነው የነበረው ተንከባከባ ታያችሁ እሱንም ተበቀው ከሚወግረውም ህግ በዛ መንገድ አዳናት የሚገርመኝ እዛው በቆጠራ ቦታ ሲስፍራ ሲጠብቁ ሳለ የመውለጃው ወራት ደረሰ ስለዚህ አመጣ ወለደችው ያ አይደለም ይገርመኝ በእንግዶች ማደሪያ ስፍራ ስላልነበረላቸው በከብቶች በረት በግርግም አስተኛችው ይላል ትልቁ ጥያቄ እዚህ ጋር ነው ያለው ወደዛች ከተማ በስመ ቆጠራ ማአት እንግዳ መጥቷል አሁን ሰሞኑን ከተለያየ ዓለማችን ክፍር የኢትዮጵያ ልጆች ተሰብስበው እንደመጡት አንዳንድ ሆቴሎች ሞልቷል እንደሚሉት በሚደንቁ ሁኔታ ወደዛች ከተማ ብዙ እንግዶች መጥተዋል ሁሉም እንግዶች ግን በሚደንቁ ሁኔታ ስፍራ ነበራቸው ዋናው በትንቢት ሲጠበቅ የነበረው የሰማዩ እንግዳ ግን ይገርማችኋል ለሱም ይሆን ግን ቦታ ከተማይቷ አልነበራት ለብዙ ነገር ስፍራ ያላት ቀበሌ ለብዙ ነገር ስፍራ ያለ ማንነት ለሰማዩ እንግዳ ለክርስቶስ ይሆን ሶሪ ቦታ የለኝም አለች የሚገርመኝ ነገር ይህ ነው ታሪክ ራሱን ይደግማል እንደሚሉ ሰዎች በእኛ ሚወት ላይ ይሄ እንዳይደገም ፈራለው ለብዙ ፍላጎቶቻችን ጊዜ ያለን ለብዙ ምኞቶቻችን እድሜ በጅተናል ጊዜ በጅተናል መንፈሳ ዓለማችን ላይ የሚለው ነገር ሊያሳስበን ይገባል ይሄ ጌታ ጊዜ አለው ወይ ወደ መስራ ቤት ለመሄድ የምትጣደፉትን ያክል የመስራ ቤቱ የሥራ ሰዓት የሚያሳስበንን ያክል በትንሹ የወንጌል የቸርች ጉዳይ የወንጌል መስፋፋት ጉዳይ የቤተ ክርስቲያን በቁንጅና ቀናበላ በድፍረት የመደመጧ ጉዳይ ስፍራ አለው ወይ እኛ ጋር ይሄንን አብረን ካላሰብን ዋጋ የለውም ዝቀን ሆኖ ያልፋል በሕይወታችን ላይ ፊተኛ ሊሆን የተገባውን ፊተኛ ሊከበር ሊገባ የተገባውን ማክበር ጎልቶና ደምቆ ሊታወስ የሚገባውን ጉዳይ አድምቀን እንዲታወስ ካላደረግነው አሁን ሰሞኑ ብዙ ጭቅጭቆች ያለው በፕሮቴስታንቱ ዓለም ላይ ይሄ በዓል ነው ምናምን ነው ወዲያበሉት ወዲበሉት ምንድነው ተውጧል ሳንታንትና ውጣውታል ምናምን ተውጣታል ቸርች ከተኛች እንንትና ቢውጡት ምን ይደንቃል መዋጡ ካበሳጨህ እንዲገለጥ ምን አስተዋጽኦ አደረክ ነው ገና ዛፍና ከረሜላ የሚባል ነገር ውጦታል ከተባልክ ሰው ከረሜላ አንስቶ ገናን ከዋጠብህ ያንተን ኢየሱስ ካሳነሰብህ መተኛትህን ነው የሚያሳየኝ የቸርችን ዓላማ መሳት ሚዛን መዛነፍ ነው የሚያሳየኝ እኔ አምናለሁ ከዚህ በኋላ የትኛውም ግርግር ዋናውን የገና አባት አይደብቅብንም ያለነው ለዛ ነው እሱን ለመግለጽ ነው አሜን ናችሁ ወይ ስፍራ ይያግኝ እንጂ ይገለጣል እና የነበረ ሆኖ እንደምታቆት ስፍራ የለም ማለት ለሱ ነው ስፍራ የለኝም ማለት ይገርመኛል ዋና ዋና ቦታው ላይ ለሱ የሚሆን ስፍራ የለም የሚገርመኝ ግን በግርግም ቦታ ተገኝቷል የግርግሙ ባለቤቶች ደሞ ከብቶቻቸውን እደጅ ይጠብቁ ነበርና አያችሁ ስፍራ የሚሆን ነገር ስለነበራቸው ለዚህ መገለጥ ፊተኛ አድማጭ እንዲሆኑ ሰማይ ፈቀደላቸው ድንገት ሰማይ ተከፈተ ቀና ሲሉ መላእክቶች ከፊሉ ይዘምራል ከፊሉ እነሱን ያዋራል መዝሙሩም ይደንቅ ነው ክብር በሰማይ በአርያም ለእግዚአብሔር ሰላም በምድር ለሰዎች ሁሉ በመናን በጎስ ምረት ይገርመኛል ወደ ላይ ክብር ወደ ታች ሰላም ይያሉ ሰማይና ምድር መጨባበጣቸውን አበሰሩ ይሄም ይደንቅ ነገር ነው በጨለማ ለነበሩ ረኞች የሰሙት ምክንያቱም ክስተቱ አስፈሪ ስለነበረ መልአኩ ከአትፍሩ ጀመረ አትፍሩ ዛሬ ታላቅ ደስታ የምስራች እነግራችኋለሁ በዳዊት ከተማ ክርስቶስ ጌታ የሆነ ምሎላችኋል ተወልዶላችኋል መድኃኒት ክርስቶስ ጌታ የሆነ ተወልዶላችኋል ሂዱ ወደ በረት ወደ እናንተ ሌላኛው ዓለም ህፃን ተጠቅሎ ታገኛላችሁ ሲገቡ በመላእክቱ እንደተባለ ሆኖ አዩ ደስ ይላቸው ተመለሱ ያ ብቻ አይደለም ቀጥሎ እነዚህ ቅድም ያወራዋቸው ሰባ ሰገሎች መጡ የመጡት ከሩቅ ነው ኮኮቡን ተመርተው ስለመጡ አልሳቱትም ከርቤውንም ወርቁንም እጣኑንም ለተሳሳተ ብላቴና አልሰጡም ለተገባው ሰጡ አየ እግር ጥሎ ከመጣ የተሳሳተ ለተሳሳተ ቦታ ጊዜ ገንዘብ ሀብት ይባክናል ግን የሰማይን መገለጥ ተከትለ ከመጣ ግን አትሳሳተም አሜን ነው አትስትም ጊዜህን አታባክነውም
ሀብት አይባክንም አስራት መባህ አይባክንም አሜን ናቸው ለተገባው ማድረስ ትችላላችሁ ይሄ ትልቅ ድል ነው ሰገዱለት ማርያም ትገረም ነበር በልቧ ተጠብቀው ነበር ስለሚል ኢየሱስ በጀርባዋ ብቻ ሳይሆን በልቧም የሚጠበቅ ስለነበረ ያ ሰይፍ ልቧን ፈለገው ምትጠብቅበትን ኖሌጅ ፈለገው ልብ በመምረጭ ኦርጋን ማለት አይደለም ስሜት ዕውቀት ፈቃድ ማለት ነው ክርስቶስ በስሜታችሁ ሙሉ ዕውቀታችሁ ፈቃዳችሁን ካልማረከ ዋጋ የለውም የዕውቀታችሁ ጉልላት ክርስቶስ ሊሆን ይገባል እንደዛ አይነት ልብን ጠላት ይፈራዋል እና ኤ ቦታው ላይ መሲሁን መስዓት የሚባለው ከዚህ የጀመረ ብቻ አይደለም ይገርመኛል መጽሐፉ ለ12 ዓመት ይገልጠውና መልሶ ያጠፋዋል በገለጠው ጊዜ ግን የተገኘው በቤተ መቅደስ ነበር ካህናቱ ለዘመናት ጉን ሲያገላብጡ የነበሩት አባቶች ጋር ያወራል ይጠይቃቸዋል ይመልስላቸዋል ይደነቁ ነበር ከየት መጣ ይላሉ አልገባቸውም የመጽሐፉ ባለቤት የመጽሐፉ ፍጻሜ የመጽሐፉ እውነታ ነበር ቁጭ ብሎ የሚያዋራቸው በሌላ አማርኛ መጽሐፉ ነበር የሚያወራቸው ከየት አመጣው ይላሉ ከየትም አላመጣውም መጥቶ ነው ራሱ የመጽሐፉ ነጥ የመጽሐፉ ሴንተር መጥቶ ነው የሚያወራቸው ይደነቁ ነበር ጠፋብን እኮ ልጄ ስትለው እንዴት ጠፋለው እኔ ለመፈለግ እኮ የትም ሰፈር መሮጥ አያስፈልግም በአባቴ ቤት የአባቴን ቤት ካወቅ ልጁን ታገኘዋለህ በአባቴ ቤት ኖር ዘንድ ይገባኛል አታውቂም ምን አለ ለዚህ ነው የአባቱ ቤት ጉዳይ በጣም ያንገበግበው ነበር ጎልማሳ ሆኖ በመጣ ጊዜ ወደ አባቱ ቤት ነው የመጣው በ30 አመቱም እንደመጣ ያገኘው ግን በአባቱ ቤት አባቱን አይደለም ለዋጭና ሸቃጭን ያገኘው ስለዚህ ጅራፍ አበጀ የአባቱን ቤት ከተሳሳቱ ቤተኞች ገርፎ አጸዳው ይላል ምናልባት ቢመጣ በስጋ ከፑልፒታችን ጀርባ በስብከታችን ኮንተንት ውስጥ በመዝሙራችን ግጥም ውስጥ አባቱን ያገኘው ይሆን ራሱን ያገኘው ይሆን የዘመናችን ጥያቄ መሆን መቻል አለበት ስብከታችን እሱ ነው የሚለው ወይስ you are this you are that ነው የሚለው ሰው ተኮርነን ወይስ እሱን ተኮር የሚለው ውስጥ ነው የዚህን ፍቺም ታገኙት ለማንኛውም አንዲት ከተማ ነበረች በጣም የምትደንቅ ከተማ ቤተልሔም ትባላለች አንቺ ቤተልሔም ይሁዳ ምድር ከይሁዳ ገዦች ከቶ አታንሽም ዝበን እስራኤልን የሚመራ መስፍን ከማይ ወለዳል ከማይ መጣል ካንቺ መጣል ብዙ ከተሞች ዶክተር አስወልደው ጀግና አስወልደው ጦረኛ አስወልደው ሰማያቸው ተቀርቷል የታ አካባቢ ልጅ ነው ይባላል ለምሳሌ አሁን ያሉት ጠቅላይ ሚኒስትር ከሰማያቸው ቀጥሎ የታ አካባቢ ናቸው ስትል ወደዚህ ወደ ጅማ ወደ በሻሻ እንደምትለው አያችሁ እሳቸው ሲገለጡ እማናቃት በሻሻ ሁሉ ተከትላ ተገልጣለች ብዙ ከተሞች የሆነ ጎበዝ ወልደው ታውቀዋል አንቺ ግን ለውቀትሽ የሚሆን ወልደሽ አጣቂም ግን አንሰሻት ቀሪም መስፍን ካንቺ ምን ያደርጋል ይወለዳል አሜን ለሱ ነበር እንግዳ ያጣችው ያ ብቻ አይደለም ነገስታቱ ለጊዜ ከኢየሩሳሌም ከቤተልሔም ይወጣሉ በተለይ ከኢየሩሳሌም ይወጣሉ አንድ ቀን ለኢየሩሳሌም ትንቢት ተጻፈላት ነቢያት እንዲያለው ንጉስሽ በአያይቱ ውርንጭላ ላይ ተቀምጦ ይመጣል ማን ንጉስሽ ምክንያቱም የንጉስ ከተማ ናትና አይገርማችሁም ለብዙ ዘመን ትንቢቱን ተናግራለች ለብዙ ዘመን ገጥማ ዘምራለች ለብዙ ዘመን ሰብካዋለች ትንቢቱ አመት አለፈው ከዛ ወራት አለፈው ለፍጻሜው ሳምንት ውስጥ ገባ ቀኑ ውስጥ ገባ አይገርማችሁም ያን ሁሉ ዘመን ጠብቀው ቀኑ ላይ ሳተችው በአህያው ርንጭላት ላይ ተቀምጦ ሲመጣ አያችሁ ከትንቢቷ ፍጻሜ ጋር ዝግጁ አልነበረችም ለደስታዋ የመጣውን ንጉስ አስለቀሰችው ኢየሩሳሌም ለሰላምሽ የሚሆነውን አላወቅሽም ስለዚህ ዶሮ ጫጭቶቿን በክንፎቿ እንደምትሰበስብ ልሰበስብሽ ነበር የመጣሁት የዛሬውን መምጣቴን ለብዙ መቶ ዓመታት በትንቢት መንፈስ ይላኩልሽ ለዚህ ነበር ግን አላወቅሽውም ስተሽዋል ስለዚህ በሁሉም አቅጣጫ ይነሱብሻል እኔን በገፋሽበት ምትክ የሚገፉሽ ይመጣሉ ድንጋይ በድንጋይ ባንቺ ላይ አይቀመጥም በየስፍራው ያስጨንቁሻል ህፃናቶችን በአለት ላይ ይፈጠፍጣሉ የሚገርም ነገር ተናግረው አለቀሰላት ይላል አያችሁ ጊዜው ላይ መሳት ሲወለድም ሳቶት ንጉሶ ነው ሲመጣም ሳቶት አይገርማችሁም ሰቅለውም ስተውታል አታላይ ነው አታላይ ነው ብለው እውነትን ያታላይ ስም ሰጥተው የውሸተኛ ስም ሰጥተው ሰቀሉት ከህይወታቸው አወጡት እንዲህ ሲሳት የኖረ እውነት እድለኛ ነህ በስብከት ሞኝነት ላንተ ላንቺ ለኔ ተራ የተሻለን ጎበዝ ሰሚ ስለሆን
ትጉ አድማጭም ስለሆን አይደለም የገባው እንዲው በቃ እንዲገባን ፈለገና ሳንጠራው አቤት አለን ሳንፈልገው እነሆኝ እነሆኝ አለን በዚህ ልክ የመጣው ቀለው ስለመጣ ቀላል አይደለም አያችሁ ስለዚህ የቀደሙት ለትልቅ ነገር ትንሽ ልብ ይዘው እንደተገናኙት እንዳይሆን ወዳጆቼ የወንጌል ልኮ የወንጌል ልቦ ኢየሱስ የሚባለው ዋና አጀንዳችሁ እንዲሆን ከበዓሉ ጋር እመኝላችኋለሁ የበዓል ስጦታ ኢየሱስ ነው መልካም በዓል